ያር ሄዶ ወዬ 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 ብራዘር፣ እንዴት ነው እንዴት ነው? አለን አለን፣ ፊዝ ነው አለን። ብራዘሬ አለን አለን። በዬ እንዴት ነው? ድምፅሽ አይሰማም። አለን አለን ብራዘር። እንዳይባነንባችሁ ከእስር ቤት ስታወሩኝ አርዳንባችሁ። ዘዊ እኮ ጫኑን እኮ ዘዊ ጫኑን። ምንም የለም ግን መብታችሁ ነው ማውራት። እንትን እንዳይለባችሁ ብዬ ነው፣ እንዳያካብዱ ብዬ ነው። ድንገት ፍቅር በፍቅር ላይፍ ምን ችግር አለው ብራዘር? ናፍቃችሁኛል በጣም ብሮዬ። እንዴት ነሽ? አለን ብራዘር። እንዴት ነው? ሁሉ ሰላም ነው? አለሁልሽ። ፊስ ነው? አለን አለን በዬ አለው። ሸገን እኮ አመጣኋት እኔ ጋር ሲፈታ አምጥቼው እናቱ ማሽን ሰርቆ አልጠፋም። እኔ ጋር እያኖርኩት ዛሬ እንደዚህ አሉኝ። አናደደኝ በጣም አራቀልኝ። መበየጃ ምናምን ይዞ ጠፋ ከቤት ፋራ ነው። አምጥቼው መኖሪያ የለውም ብዬ ገገማ ነገር ነው የመጨረሻ። አናደደኝ። ታሜም እኮ እያለችኝ አብረው ነው አሉ ምናምን አለች። እኔ ጋ አልነበር እንደ ይዣው መጥቼ ክላስ ሰጥቼው ፓርክ ውስጥ ምና እኔ ጋ ነበር እኮ እያረኩት፣ የሚፈልገው ነገር እያረኩለት። አንዳንድ ሰው አይለቀውም ማመሉ። ተመታን። እንዴት ናችሁ እናንተ? አለን ብራዘር። ደግሞ ለነጎብነን ብዙ ነገር ብሏቸው ነበር እኮ። ምን ብሏቸው? ዋቴ ነው እንዲ የሆነ ምናምን የሆነ ነገር ነኝ ምናምን የሆነ ነገሮች አሉ ምናምን ብሏቸው ነበር። ዝም ብሎ እስር ቤት ውስጥ እኮ የሚቦተረፍ ሰው ነፍን ያሉ። ታሜስ እንዴት ነች? ደህና ናት፣ ደህና ናት ብራዘር። እኔ እኮ የሄድኩኝ እኮ ዙይ ነኝ። ዙይ ቶሪና ጋም አቡኪ ጋም ምናምን ተገናኛችሁ? ናፍቃችሁኛል። ከነገ ወዲያ እመጣለሁ። ሁሉም ልጆች ናቸው ሁሉም ልጆች ፒስ ናቸው። ሁሉ ሰላም ነው ብራዘር። አንቺ እንዴት ነሽ ብራዘር? ጀማ እንዳለ ፒስ ነው። እነ ቱጃር ምናምንስ ሁሉ ሰላም ነው ብራዘር? ሁሉ ሰላም ነው። ናፈቀኝ። ሁሉ መልሼ ልታሰር እንዴ? ብራዘር እንትናስ ሚሊዮንስ ሚሊዮን ሚሊዮን ፊቱ የተቆራረጠው ፊቱን በምላጭ የሚታጠብ የሚመስለው ልጅ ፈረጠጠ እኮ ፈረጠጠ። የእውነት ፈረጠጠ። ወደ ፈረጠጠ ወደ ፈረጠጠ ወደ ቅጣት። ሌላ ገቢ ሌላ ገቢ። በቃ አልቻልኩም አለ አልቻልኩም አለ። ወይኔ በእናትህ አስደበርኳቸው አስወጣ። አረ ብራዘሪ በአንድ ሳምንት ፎንቃ የአንድ ሳምንት ነው። ዘይንን ተቀየርን አሉ። እነማዘይ ናችሁ እንዴ? እዛው ናችሁ የድሮ ቦታ? እዛው ነን እዛው ነን። ስማ ወይኔ ወይኔ በናት ያሳ ተቀጥቅጦ በአንድ ቀን ሲገባ ተቀጥቅጦ እንዲያባብጠው ፊቱን ከውስጥ ወደ ውጭ የመቱት የሚመስለው ልጅ የሆነ ከውስጥ ወደ ውጭ የሆነ ከውስጥ ወደ ውጭ የመቱት የሚመስል ልጅ ካልሲ ውስጥ የተቀጠቀ ድንች የሚመስል እዚህ ጋ ያበጠ ጠዋት ስነሳ ነው ያየሁት። አሬም ፊቴው ምናምን ብለው ተኝቶ ነበር ገልጦ ሲያሳይም በስመ አብ የግብፅ ጨጨብሳ ነበር። ምን አድርጎ እንደሆነ አራቂ የአራዳ ልጆች የሚሳደቡትን ደግሞ ያው እንግዲህ ስላላወቁ ነው ይቅርታ እያስገቡልሽ ነው። ይመቻችሁ ምርቶች፣ ዱርዬ ነው የሚሳደብ ወንድ ከሆነ ትክክለኛ ፎቶ አድርጎ። ሁሉም እኮ እስር ቤት የገባው እኮ በቃ ወንድነት ስላለበት ሲናደድ የሚያደርገውን አድርጎ ነው የገባው አይደለ? ስለዚህ ወንድ ልጅ ደግሞ መታሰር አለ ምን አለ ምን አለ ቢያንስ በህይወት ትማርበት አለ ምናምን። ምንም ቢሆን ግን የሰው ልጅ ወንድነት አለ። ወንድ እንደዚህ ተደብቆ ምናምን በውሸት ፕሮፋይል ምናምን እንደዚህ ወንድ ወንድ አይጫወት። ልክ ነሽ። እዛ ሲያደርጉ ፊት ይዞ ወይ ለፎቶ አይመች። እና ብራዘር እንዴት ነው? አንቺ ደህና ነሽ? ወይኔ ብራዘር ናፈቃችሁ የምር
በአንድ ሳምንት እኮ ቆይታዬ በጣም ፎንቃ ውስጥ ገባን። ቃሊቲ ውይ የሌለ ላይፍ ማር አስር አስር ብራዘሪ ስማ እና ያ ነገር እንዴት ነው ሰሯል ያልከን? እንዳለ እንዳወራ ነው ምንም አሁን ያው እንዳወራ ነው ሰላም ላይ ምናምን እዛው ላይ ነኝ ያለሁት። ውስጥ እየጠበቅንሽ ነው እየጠበቅንሽ ነው ብራዘር። ምርጥ ምርጥ ነገር አቆራቸዋለሁ። የምትደበሩበት ነገር አሪፍ ነገር ለቃለሁ በቅርቡ ራሱ። ስታይል ስታይል ብራዘር። እና እንዴት ነው ሁሉ ሰላም ነው? ሁሉ ሰላም ነው። የሆነ ጫካ ነበርኩ ሶስት ቀን ምናምን ዝም ብዬ ዝንጀሮች እያየው ምናምን በቃ የሆነ የሱዳን ከንቲባ የሚመስል ዝንጀሮ ከእሱ ጋር ፒስ ፈጥሬ በቃ እሱ ምግብ እየሰጠው ምናምን ፒስ ፈጥሬ እዛ እንትን እያልኩ ነው። ዘንዶ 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 አለ አለ ሁሉም አለ አራዊት አውሬ አሸር እኮ ስወጣ ከእሱ ጋር ነው ሙሉ አለኝ እኮ። ወይኔ አሸርዬ፣ አሸር እንዴት ነች? አሸር በጣም ይወዳል እንደዚህ ነገር። ደህና ናት ደህና ናት ብራዘር። ውስጥ ያለ ላይፍ ውጭ ቢኖር ህዝቡ እኛ ውስጥ እንደምንኖረው እንደዚህ ውጭ ቢኖር እንዴት ደስ ይላል። በእናት አዎ አዎ ብራለ ነገራቸው። ዘር የለ ሃይማኖት የለ ምን የለ። ዞን ስንት ነው? ኩሩ ምግብ ሰጪ ሆንክ ይላል። እኔ ነው እና ስልክ ቁጥርሽን ዝም ብለሽ ደቅ አድርጊልኝ ከስር በውስጥ። እሺ አረ ፎሎ ፎሎ ላድርግሽ እና አረ ከስርማ አይቻልም። ስልክ ቁጥር በውስጥ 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 ፎሎ አረግሽ እና ምናምን አርገነዋል። ፎሎ ያንቺውን እና እናወራለን። ብራዘርዬ ወዳችኋለሁ። እስታይል ብራዘር ው ሰላትም ደርሷል። እንስገድ። ታሜንም ኬፍ በይልኝ። እስታይል ወንድም ሽ ሺ ብራዘር ያራዳል። ስገድ። እንገናኛለን በቃ በሰር ምናምን እናወራለን ብራዘር። እሺ ብሮዬ ያራዳል። ይመችሽ። እሺ ወንድም ሽ እስታይል ወንድሜ ጓደኛ ነው። ሁሉም እስር ቤት ውስጥ እንደምታዩት ያ ነው። አንድ ሆነ ነው የምትኖረው፣ አንድ ላይ ነው የምበላው፣ አንድ ላይ ይሄ ነው እስር ቤት ውስጥ የምታዩት ላይፍ። መግባታቸው ራሱ ገርሞኛል። ተለውጠ ስላየው ደስ ብሎኛል። ዛሬ ኦፍኮርስ ጊፍቲ ጊፍቲ ወይ እስር ቤት እኮ አብረን የነበርን ልጆች ናቸው። ሲያሳዝኑት ትንሽ ናቸው ደግሞ በጣም በእናትሽ፣ በጣም በጣም የሚገራርሙ ልጆች ሲያሳዝኑ በጣም ውስጥ ያለ ላይፍ በጣም ደስ ይላል። አንድ ሳምንት ብቻ ነው የቆየሁት እዚህኛው እስር ቤት ግን ያሳዝናሉ በጣም። አንተ ያሬዶ ስልክ ይፈቀዳል እንደዛ ውስጥ? ምን ዱርዬ የት ይሰማሻል? ምን ያደርጋሉ ምን ያደርጋሉ? እንደምታያቸው ናቸው በቃ። ምንም እኮ ያደረጉት ነገር የለም እኮ። አይ አይፈቀድም፣ ይቀማል። አይፈቀድም፣ መፈቀድም አይፈቀድም፣ አርድ ነው። ምክንያቱም ሰው እዛ ውስጥ ሆኖ ብዙ ነገር ሊያደርግ ይችላል ምናምን ምናምን ከሚባል በፖለቲካው በምና እነዚህ ዝም ብለው ምንም በሌላ ኬዝ የገቡ ልጆች ናቸው። አያውቁም እንደዚህ አይነት ነገር ምንም። እነዚህ ልጆች ናቸው። እነዚህ የሆነ ጥፋትማ ቢኖራቸው የሆነ ነገር ቢኖር እንደዚህ ወጥቶ ያወራሻል እንዴ? ይመቸው። ትንሽ ሰዓት ማውራታቸውም እንደዚህ ደስ ሲል እንደዚህ ከህዝብ ጋር ማውራታቸው ምናምን። እስር ቤት እኮ በእናትሽ ሰው ምናምን ሰው ብዙ ጊዜ እየቆየ ስትሄጂ ሰው እየሰለቸው ይመጣል። ጠያቂም ይጠፋል ምናምን ይላል። ሰው ደግሞ ሰው ኢነርጂ ይመጣል። ገባሽ? ይቀየራል። ችግር የለም። አንተ ያሬዶ ሞት የሚባል ታውቀዋለህ እንዴ? ልሞት ነው አስገባኝ ብሎ ሞቲ ማን ነው? በምንድን ነው የገቡት? ያው በበር ነው ግን ከይዞን አላውቅም በምን እንደገቡ። የሆነ የሆነ ነገር ወይ ከሰው ጋር ጣልቶ ወይ ምናምን የሆነ የሆነ ነገር ነው። ብቻ ይመቻቸው፣ ፈጣሪ ባሉበት ሰላም ያርጋቸው፣ በሰላም ያስወጣቸው፣ በሰላም ከቤተሰቦቻቸው ጋር ይቀላቅላቸው። አረ እንዴ እንደዛ ነው የሚያስፈልገው። እኔ ነኝ ያራ ሁ ኢዝ ላስገባ ሞቲ። እሺ ሶሪ፣ አንዴ ካሜራ ላጠ። ወይዬ ሞቲ
ሞቲ ሞቲ ወዬ ወዬ ይመቻ። አንተም እንዲህ ነው የሚያምርብህ። ይመቻችሁ ይመቻችሁ። እኔ ጤነኛ ሰው ነኝ፣ ሰላማዊ ሰው ነኝ። ሰው ነካክቶኝ ነው እንጂ እንደዚህ የፋራ ሙድ የለኝም። ሲጀመር እንደዚህ አይነት ነገር ምን ያደርጋል? አረ ለሰው ተንኮል ማሰብ ምናምን ክፋት ማሰብ ምን ያደርጋል? ጥሩ ነገር ማሰብ ነው የሚሻለው። ገብቻለሁ እንዴ? ልክ ላለው ገብቻለሁ እንዴ ብሎ ይጠይቃል እንዴ? ውይ ገብቻለሁ እንዴ? ናግባ ሞቲ ናግባ፣ ገብቻለሁ እንዴ ይላል። ፈታ አረገኝ በእናታችሁ። ሬዲዮ ሰላም ነው አለው። ብራዘር እንዴት ነሽ? የአንተ ሪኩዌስት በዴቼል ነው እንደ ይመጣው? አረ ልክ ያለው ልክ ያለው እንዴ ናገልቺ ኤርጌራ እኮ ነው ያዩ እንዴ ናለን አለን። አሬዶ አስገባኝ እንግዲህ። ምን ፕሪዝ ያስገባልጓል? ያስገባሻለሁ ሲስተር። አንቺም ብቻ ትንሽ ቆይተሽ ገብቻለሁ እንዴ አሬዶ ትላለ። አልገባሽም? አልገባሽም? እንኳን ለዚህ አበቃ። መጀመሪያ አንዳንዴ ሰዎች ባልሆነ መንገድ ያስገቡንና እግዚአብሔር ደግሞ ልባችንን አይቶ ይመልሰናል። አየ ሰው ምላስን ሲያው ከንፈር ሲንቀሳቀስ ያያል፣ እግዚአብሔር ደግሞ ልብን ያያል። ጥሩ ነው። ደስ እንዲህ ጥፋት ሰው ጥፋቱን ሲያምን የመጀመሪያው በቃ ሰው መሆኑ የሚታወቀው ጥፋቱን አምኖ ይቅርታ ማይሳሳት ሰው ስለሌለ ማለት ነው። ዋይ ነው አንተ ትሳሳታለህ። ሰው ስለሆንክ ስጋ ለባሽ ስለሆንክ ትሳሳታለህ። ያንን ደግሞ አምነህ ይሄ ነገር ትክክል አልነበርኩም፣ ስህተት ሰርቼ ነበረ ምናምን ወንድሞችን እህቶችና ሰው ደግሞ የሚቀየምህ ስላይክ በቃ ስለሚወድህ ነው። በቃ ያሬዶ ይህን ነገር ባያደርገው ይህም ባይሰራው ኖሮ ምናምን ባይፈልግህ እንትን አይልህም፣ አያኮርፍህም፣ አይቀየምህም። በጣም ህብረተሰብ የሰው ፍቅር ወይ ያሬዶ ድምፅ እያስተጋባ ነው። ሚዩት ይደረግ ይመስለኛል። አሁን የገባው ሰው አማሾ ይመስለኛል። እና ያ የሚወድ ሰው ነው የተቆጣብህ የነበረው። መመለስህም ደግሞ መጀመሪያ የሚያስደስተው ያ የሚወድህን ህዝብ ነው። እና አሁን አሪፍ ነው፣ ጥሩ ነው ያለው። ተመችቶናል፣ ወደነዋል። እግዚአብሔር ልቦናህን መመለሱን እግዚአብሔር ማመስገን አለብን። ወደ ቀድሞ ስራችን በቃ ያሬዶ እንዴት ነህ? ሰላም ነው ያሬዶ? እንዴት ነህ አለው። እያሱ እያሱ ነኝ ያሬዶ፣ እያሱ ነኝ። አወቅሽ እያሱ፣ እንዴት ነች ዞን አራት ስልክ አይሰራም። የሰጠኝ ስልክ እዛ ቤት የሰጠኝ ስልክ እኮ አይሰራም። ይሰራል ይሰራል። አስራ አንድ ቤቱ ነው አይሰራም። አስራ አንድ ቤቱ አይሰራም እኮ ያሬዳ። በቃ ላገኘ ያላረኩትን ጥረት ጠይቅ። ስማ በሰላም ከተፈታ በኋላ እኮ አልተገናኘንም እኮ። አዎ አልተገናኘንም ነበር። ሞዳን ቤት ሄድኩኝ። ስማ የአንተ ታሪክ ፊልም ይወጣዋል እኮ ታውቃለህ? አዎ ወንድሜ ፊልም ይወጣዋል ወንድሜ። ልክ ነህ። የሚገርማቸው ልጅ ማለት ነው ገርል ፍሬንዱ በጣም የሚወዳት አሜሪካ ልትሄድ ሶሪ እና ፈጣሪ ደስ በሚል ሁኔታ አገናኛቸው። አንድ ቀን ሊቀራት ሲል እሱ ተፈታ፣ ተገናኙ። የሚገርም የሚገርም መገጣጠም። በጣም ደስ ይላል ወንድሜ፣ በጣም ደስ ይላል። ስማ እንኳን ደስ ብሎኛል አንተ ስለተፈታ። እግዚአብሔር በዚህ ደግሞ አምሮብን የወጣው በኢየሱስ በጣም ነበር ያማረብን። ያስታም ልጅ መሰል ኳ ቁርስ
በሰዓቱ እየበላ ያለ እንደሚመስል። አዎ ና፣ በጣም አምሮብን የወጣው እናም ማሊዳንን ሲያርገን ረቢ ጀዲቲ በዚሁ ኢንቦክስ አድርገኝ ነበር። በየትኛው ኢንቦክስ ላይ አከሚት ርጉዩ ኢንቦክስ ይገን ሆጂ ሰኑ ሆጂ ሆጂ ለምን ተርባደ ያሬዶ ሲስተር ይናት በሲስተር ነው የገባሁት። በቃ በጣም ለስራ ለስራ በቃ እሺ ዳፈን በረሽ እሱ ጽፍላታለሁ፣ ችግር የለም። ከነረት በሬስ እሺ ብልብለኬ በቃ በሬስ ከነ ቡሌቲ ኮቲቲ ነንፉ ዳዳ የሚሰራ ስልክን በኋላ በኋላ ስደውል አንተን የማገኝበትን ስልክ ላክልኝ። ችግር የለም አታስቢ ብራዘር፣ ጋር አዳርች እንገናኛለን። ምን ችግር አለው? እሺ እሺ ወንድሜ አከንስ ይያለ ዳቱ ቤት ለበጎ ነው። ስማ በእናት ሶጣ እኮ አለቀሱ እኮ እዛ ዞን አራት ሲያሳዝኑ። እኔም አለቀሱ በጣም እንዴ! በጣም እኮ ነው የሚወዱ በጣም በጣም እኔም በጣም ነው የምወዳቸው። ምን እኮ ታዲያ እስር ያቀለልክ ልጅ እኮ ነህ አንተ። በቃ ፍቅር እንደሆንክ እኮ እዛ ቤት አንድ ያስመሰከርከው። ታዲያ ቄስ ወዳጅ አልነበር እንዴ ለአንተ? እዛ ታዲያ ከቄስ ጋር እኮ ጓደኛ ሆንክ እኮ ደስ ሲል እኮ። ስማ ቄስ በላይ ጠይቀውኝ እኮ ነው ማክሰኝ የተወሰነ በጣም። አሁን ደግሞ የኔ አልጋ ላይ ነው ያሉት አሉ። አይገርምም? የምር እዛ ዞን አራት ናቸው። እሑድ መጥተው ጠይቀውኝ እንጠይቃቸዋለን። እኔ ጊዜ አልገቡም ነበር፣ በቅርብ ነው ሄዱት እንጂማ ቅሊንጦማ ሄጄ ጠይቄያለሁ። አሁንም ሄጄ ጠይቃለሁ። ቃሊቲም ቅሊንጦም ያሉት በእናትህ የእስር ቤት ወዳጅ ወንድም ማለት እኮ ነው። ማንም በሌለበት ቦታ አብረ የኖርክ ሰው ስማ፣ ፋኖ የለ ምን የለ ትዝ ይላላ ብሮ። እኔ ጋ ነው ኔትወርኩ የሚበል አንድ ላይ ጫወተው አንድ ላይ ከወለጋ ጫካ እስከ ጎጃም ጫካ አንድ ላይ ያኖረ ቤት እኮ ነው። እንዲያው ያሬድ ወቅ እንዲያው ያሬድ ወቅ አፍህ ነው እንጂ እኮ እንዲያው ምላስ ነው እንጂ ልቦና ንጹህ ነው። እግዚአብሔር ያስወጣ እያሉ ሲመርቁኝ ትታለም። ይመቻቸው በጣም እንዴ ነበር አንተ እንዲያው የምትናገረው አታጣም። ደብሮና ለራንጅ ነገር ብለ ፈገጋስ ብለን የሆነ ነገር ሳግቢ ውስጥ ደስ ሲል እኮ የሆነ ሰዓት መሳቅ ግን በጣም ደስ ይላል። ፍቅርን ያመጣል ታውቃለህ። ሳቅ ጨዋታ በጣም ፍቅርን ያመጣል። ያሬድ ወንድሜ እንዴት ነው ወዳጄ? አለን አለን። አየዋ ሰው እንዴት ተቀይሮ እንዴት እንደወደደኝ አያ። በፊትም እኮ ፍቅር ስላለ ሰቡ ስለሚወደኝ ማረገው ነገር ሮንግ ሲሆንባቸው ስድቡ ምናምን ምናምን የበዛ ነገር ሲሆን ሰው ባይወድህ ውስጡ ፍቅር ባይኖር መልሶ እንደዚህ ይቅርታ አድርጎልህ እንደዚህ አይነት ፍቅር አያሳየም።